የሚያውግቸው አዲስ ይባላል። የርብራው ቀፎ ለመስራት የሚያስፈልጉ እቃዎች አንደኛ መጋዝ፣ ሁለተኛ መዶሻ፣ ሶስተኛ ሜትር፣ አራተኛ ሚስማር። የርብራብ ቀፎ ለመስራት የሚያስፈልጉ ቁሳቁሶች አንደኛ ቅርቀሃ፣ ሁለተኛ ባርዛፍ፣ ሶስተኛ ሚስማር፣ አራተኛ ገመድ፣ አምስተኛ እበት፣ ስድስተኛ ሳር ናቸው። ይሄ አራት ግድግዳዎች የአራት ግድግዳዎች አራት እንጨቶች ነው የሚያስፈልግ። 1 ሜትር ነው ርዝመቱ። እነዚህ ባለ 1 ሜትር ናቸው። አሁን ደግሞ እነዚህ የሚያያይዙ እነዚህ ደግሞ 30 ሴንቲሜትር ናቸው። እነዚህ ይሄንን አንድ ሜትሩ የሚያያይዝ ማለት ነው። 30 ባለ 30 ሴንቲሜትር 8 አሁን ላይ ያያይዘው ልሰራ ነው። ይሄ ገና አላለቀም። ይሄ መሀል ላይ የሚሆነው ማገር 33 ሴንቲሜትር ካንዱ ወደ አንዱ።
ግርግዳ ነው ብላ እሺ አሁን ልክ እንደዛ አይደል ያንሰራ ነው እንደገና አንድ ሌላ ያስፈልገኛል አንድ እሺ አሁን የታችኛው ነው ስንት ሳንቲም የታችኛው ይቆረጥ ቀጥታ 34 ሴንቲሜትር ነው እንደገና የውስጥ ስፋት ደግሞ አለው ይሄኛው 24 የውስጥ ስፋቱ 24 ሴንቲሜትር ይሄ ደግሞ 52 ሴንቲሜትር ነው የሚቆረጠው ይሄ የላኛው የላኛው ማያያዣ ማለት ነው ሁለት ነው የሚያስፈልግ ደግሞ የውስጧ 42 ሴንቲሜትር ነች 42 ሴንቲሜትር አሁን ላይ ይዝ ነው አሁን ሁለት የውስጥ ማገር ሁለት ይቀረኛል ቶፓር ነው ያረጉት እሺ ምክንያቱም ትክክል መሆንና አለ መሆኑን 42 ሴንቲሜትር እሺ እ 1 ሜትር ከ3 ሴንቲሜትር ነው የምንቆርጠው እነዚህ ለማገር ማለት በዚህኛው በዚህኛው ጎንና በዚያኛው ጎን ማለት ነው። ምክንያቱም ይፈቀፈቁበት እንዲይዙ ነው። አሁን ስራ ጀምሬያለሁ።
ይሄ እየተገለባበጠ ነው በት እንዲይዝ ይሄ ያንደኛው ጎን ማለት ነው። ያንደኛው ጎን አራት ጎን አራት ገጥ ነው ያለው አራት ፊት አራተኛው አንደኛው አሁን ተሰርቷል። አሁን ይቀር ሶስተኛው ሶስቱ ጎን ነው ይቀር። ሁለቱ ግርግዳ አለቀ። አዎ ይሄ ማለትም እንደዚህ አንድ አይነት ከሆነ በታይዝም እንደዚህ ከሆነ ማለት ያቱም ይሄ አንድ አይነት ከሆነ በታይዝም እንደዚህ ሲገለባበጥ ነው። አሁን ጨረስ ሶስቱ መሃል ላይ ያሉት የንቦቹ መንደርዳሪያ ናቸው። 5 ሴንቲሜትር ወጣ ይላሉ። እነዚህ የንቦቹ በሮ መጥቶ መንደርዳሪያ አዎ እዚህ ጋር ይሄኛው አንድ ፍሬ ነው። ሁለቱ እየተገፈ እንትን እያለ ነው የሚሄደው። እዚህ ጋር የንቦቹ መውጫ መግቢያ ይበጃል። እዚህ ጋር ማለት ነው ይበሳል።
በረን ባዙረው ነው ቀደም ሁለተኛ ሲቀባ እንደዚህ ማለት ነው። ግራት ይሄ ደረቅ ስለሆነ አማ መርጫ ስላላሱ ነው እንጂ